ሰላም ሰላም የጌታ ሰላም ለእናንተና ለእናንተ በሆነ ነገር ላይ ይታወጅ በፊታችሁ ያለውት ነብይት አስናቀች ባንጫ አባላለሁ ዛሬ ደግሞ እግዚአብሔር በመንፈሴ ውስጥ ያስቀመጠውን የተናገረኝን የእግዚአብሔርን እውነት ይዤላችሁ መጥቻለሁ እግዚአብሔር እንዳወራ እንድናገር በመንፈሴ ያስቀመጠው የእግዚአብሔር ቃል ሐሳብ ስቃይ አይቀጥልም በሚል አብረን የእግዚአብሔርን ቃል ትንቢታዊ መልእክት አብረን የምናይ ይሆናል ስቃይ አይቀጥልም ብለን እንሰማለን እግዚአብሔር የሚናገረንን እግዚአብሔር የሚያወራንን የእግዚአብሔርን እውነት እንሰማለን ስንሰማ ቤታችን ይፈወሳል ህይወታችን ይቀየራል ምድራችን ከኛ የተነሳ መርገሟ ይሰበራል ስለዚህ በዚህ መንፈስ ቤትም ዓለም ውስጥ ሆናችሁ ይሄንን እግዚአብሔርን ድምጽ ይሄንን እግዚአብሔርን መልእክት የምትሰሙ ማስተዋሻ ማያዝ የምትፈልጉ ማገለግልበት ማለት እግዚአብሔር የሰጠኝ የእግዚአብሔር ቃል ሐሳብ ያለበት ማርቆስ ወንጌል ምዕራፍ 5 ሁላችንም የምናቀው የእግዚአብሔር ቃል ነው ግን እግዚአብሔር በተለየ መንገድ ነው ይሄን ቃል በልቤ ያስቀመጠውና አንድ ሚቋረጥ ነገር አለ እሱ አሜን ያላችሁ ቀን ይሄን ቃል በሰማችሁ ጊዜ ፈጽሞ ነፍሳችሁ የተሰቃየችበት ነገር ሁሉ እግዚአብሔር ያቋርጠዋልና ከእናንብብ ማርቆስ ወንጌል ምዕራፍ 5 ቁጥር 34 አንድ ቁጥርን ብቻ አነባለሁ እንደዚህ ይላል እርሱም ልጄ ሆይ እምነትሽ አድኖሻልና በሰላም ሂጂ ከስቃይሽም ተፈወሺ አላት ይላል ደግሜ ላንብብ ማርቆስ ወንጌል ምዕራፍ 5 ቁጥር 34 እርሱም ልጄ ሆይ እምነትሽ አድኖሻልና በሰላም ሂጂ ከስቃይሽም ተፈወሺ አላት የስብከቴ ርዕስ ስቃይ አይቀጥልም አጭር ጸሎት እንጸልይ በቃሎች የታመንክ የምታደርገው ነገር ሁሉ ትክክለኛ እውነተኛ የሆነ የወደቀውን የምታነሳ የታሰረውንም የምትፈታ ታላቁ አምላካችን እግዚአብሔር ሆይ ስለዚህ ጊዜ ስለዚህ ሰዓት እናመሰግናለን። ይሄን ቃል በሚሰሙ ሁሉ ላይ የቃለ መንፈስ መርገማቸውን እንዲሰብር የቃለ መንፈስ የታሰሩበትን ገመድ እንዲበጥስ የቃለ መንፈስ የተዘጋባቸውን እንዲከፍት በጌታ በኢየሱስም እለምንሃለሁ። ቃል በሙሉ ኃይልና በሙሉ ስልጣን በኃይል ለጆሮአችን ሳይሆን ለልባችን ተሰማክ ዘንድ የሊዲያን ልብ የከፈትክ ጌታ እንሰማሃለን በመስማት ውስጥ ያለ ብዙ በረከት አለና የእያንዳንዱን ህዝብ ይህን ቃል በሚሰሙ ህዝብ ላይ የልብ መከፈት እንዲሆን በኢየሱስም እለምንሃለሁ ስለ ሁሉ ለስም ክብር ይሆን ከፍ ካልከው በላይ ከፍ በልልን ከነገስከውም በላይ ነገስልን ስለ ሁሉ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን በጣም የሚገርማችሁና የሚደንቃችሁ ይሄ እግዚአብሔር ቃል ብዙዎቻችን በቃላችን ሸምድደን የምናቀው አለያም ደግሞ በእግዚአብሔር ቤት ውስጥ ያደግን ሰዎች እንዲያው እንደ መዝሙር ልናወራው የምንችለው የእግዚአብሔር ቃል ነው። ሁላችንም የምናቃት ሴት ናትና ለረጅም ዘመናት ተሰቃይ ነበር ይላል ለስቃይዋ ግን ብዙ ዋጋ እንደከፈለች ብዙ ነገሯን እንደከሰረች ብዙ ነገሯንም ባዶ እንደቀረች መጽሐፍ ቅዱሱ በደንብ አድርጎ በግልጽ ይናገራል። በጣም የሚገርማችሁ ነገር ተሰቃየች የሚል ቃል አለ። ወደኛው ወዳለንበት ዘመን እንምጣና መልእክት ነው ማወራው በደንብ ስሙኝ ከዚህ ከእግዚአብሔር ቃል ውጪ መልእክት ስለሌለኝ አሁን በመድራችን በየትኛውም ዓለም ያለነው ይሄን እግዚአብሔርን እውነት እየሰማን ያለን ሰዎች የተለያዩ የሚያሰቃዩ ወሬዎች አሉ የሚያሰቃዩ ድርጊቶች አሉ የሚያሰቃዩ የተለያዩ ሁኔታዎች አሉ ሰው ሁሉ መቼ ይሁን የማርፈው መቼ ይሁን የምገላገለው መቼ ይሁን ነፃ ምወጣው የሚል ጥያቄ ከትንሽ እስከ ትልቅ በሰው ዘር ሁሉ ላይ የወደቀበት ጊዜ ላይ ነው ያለነው ጊዜ ላይ ነን ከባድ የሆነ የሚያሰቃይ ጊዜ ላይ ነን ያለነው ምክንያቱም አዋቂዎች እውቀታቸውን የሚያፈሱበት ግን ፍሬ አልባ የሆነበት ጊዜ ላይ ነን ያለነው መፍትሄ ፍለጋ ልክ እንደዚች ሴት ታመመች
ከሰው ጋር የማትቀላቀለበት በነጻነት የማትወጣበት በነጻነት የማትገባበት የሚያሳቅቅ ነገር ነው በህይወቷና በታሪኳ ላይ የመጣበት። አሁንም በዚያውም ባለንበት ዘመን ላይ እንዲህ አይነት ነገር ላይ ነን ያለነው። ብዙ የሚያሰቃይ ነገር አለ። ወላት ስለ ልጇ ስታስብ የምትሰቃይበት ብዙ ጉዳይ አለ። ሀገር ስናስብ የምንሰቃይበት በጣም ብዙ ጉዳይ አለ። ፖለቲካው ምን ይሆን እንላለን። የትምህርት ጉዳይ ምን ይሁን? የሥራ ጉዳይ ምን ይሁን? ማለት በቃ የሚያሰቃዩን ሰቀቀን የሚፈጥሩ ብዙ ጉዳዮች አሉ። ዛሬ ግን እንደ እግዚአብሔር ሰይጣን እውነተኛ የሆነ መልእክት ትንቢታዊ የሆነ ድምጽ እናገራለሁ በዚህ ቃል እውነት አሜን ካላችሁ ግን የዚህ ቃል ጉልበት እናንተንና ታሪካችሁን ከሚያሰቃይ ጉድ ያወጣችኋል። ሃሌሉያ። ስቃይ የሰውን ሁለንተና ኮንትሮል ያደርጋል። ቀላል የሆነ ራስ ምታት እንኳን ስንይዘን ሁለ ነገራችንን ነው የሚይዘውና ለማውራት፣ ለመብላት፣ ለመጠጣት ማንኛውንም ድርጊት ለማድረግ ብዙ ነፃነት አይሰማንም። ይቺ ሴት ግን የደረሰባት እንዲህ አይነት ቀላል ነገር አይደለም። የደም መፍሰስ ነው ለረጅም ዓመታት ነው ይላል መጽሐፍ ቅዱስ። አንድ ቀን ግን አንድ ነገር ሆነ ይላል። ሃሌሉያ። ነግራችኋለሁ ቀጣይ በፊታችን ያለው ዓመት 2013 እንደ ኢትዮጵያውያን አቆጣጠር እንደ ውጪው አቆጣጠር 2021 የሰራዊት ጌታ እግዚአብሔር ያሰቃየንን ግራ ያጋባንን ነገር ከግራችን በታች ይጥልልናል። ልጆቻችን አይሰቃዩም። ጤንነታችን አይሰቃየም። ኢኮኖሚያችን አይሰቃየም። ብዙ የሚያሰቃዩ ጉዳዮችን የማንሰማበት እግዚአብሔር ሉዓላዊ አምላክ እንደሆነ ምድር ሁሉ የሚያውቅበት ጊዜ ከፊት አለ። ሃሌሉያ። አንድ ቀን ለዚች ሴት እንዲህ አይነት ጊዜ መጣላት። ሁላችንም የምናውቀው እግዚአብሔር ቃል። ስለዚህ ያ ቀን ሲመጣ ከኢየሱስ ጋር ነው የተገናኘችው። አሁን ቀድሜ ተነብያለሁ። ይሄን እውነት እናገራለሁ ምክንያቱም እማወራው የእግዚአብሔር ቃል ስለሆነ 2021ዳችሁ በኢትዮጵያ አቆጣጠር ደግሞ 2013ታችን መርገማችን ስቃያችን የማይቀጥልበት ጊዜ ይሆንልናል። ስለዚህ እቺ ሴት ይሄን ንግግር የተናገረው ራሱ ኢየሱስ ነው። ሃሌሉያ። ሲናገር የሚያምርበት ኢየሱስ አንዴ ከተናገረ መድኃኒት የሚሆን ንግግር ያለው ኢየሱስ፣ አንዴ ሲናገር የሞተን የማስነሳት አቅም ያለው ኢየሱስ፣ አንዴ ሲናገር የወደቀን ማንሳት የሚችል ኢየሱስ ተናገራት። ልጄ ሆይ አላት፣ ቅድም እንዳነበብኩት ልጄ ሆይ አላት፣ እምነትሽ አድኖሻል አላት፣ በሰላም መሄድ ትችያለሽ አላትና አንድ በጣም የሚከርመኝ ነገር አለ። ወረድ ብለሽ ተን ከስቃይሽም ይልቃል። ምን ብለሻል አላት? ከስቃይሽም ተፈወሺ አላት ይላል። አያቸው ተሰቃይታለች። እንደ ተሰቃየች ሪፖርት ለኢየሱስ አላቀረበችለትም። ባኩታሪያ ዳንያሳያ ዝርዝር አላወራችለትም። ስቃይ እንደነበረባት ግን ኢየሱስ ቀድሞ አውቆላታል። ቀድሞ ስላወቀ ልክ መደምደሚያው ላይ ምን እንዳለታቃል? እምነትሽ አድኖሻል በሰላም ሂጂ ካላት በኋላ ከስቃይሽም ተፈወሽ አላት። ስቃያችን እንዳይቀጥል ምን እናድርግ? ምን አይነት ሰዎች እንሆን? በተለይ አሁን ባለንበት ጊዜ ሁሉ ሰው በስቃይ ነው ያለው። በጣም ይገርማችሁ፣ ወጥቶ ይገባል ግን የሚሳቀቅበት በጣም ብዙ ነገሮች አሉ። ግን ከስቃይ ለማምለጥ የሚያሰቃየን ነገር ዳግም እንዳያገኘን ትላንት በተሰቃየንበት ወጥመድ ውስጥ ላለመግባት፣ ትላንት በታመምንበት ህመም ውስጥ ደግም ላለመገኘት ምን ማድረግ አለብን? ምን እንሆን? በየትም አገልጋይ ምን ይሆን? ዳግም የተወለደ ምን ይሆን? ፓስተሩ ዘማሪው ምን ይሆን? ምን እናድርግ? እያገለገልን እኮ መፍትሄ ማምጣት አቅቶናል በዚህ ዘመን። ኢትዮጵያ በጣም ብዙ ሺህ ነብያቶች አሏት። በጣም ብዙ ፓስተሮች አሏት። በጣም ብዙ ዘማሪዎች አሏት። በጣም ብዙ
ስለ ነሱና ስለ ነሱ ዘመን እግዚአብሔርን አከብረዋለሁ። ግን ለሀገር መፍትሄ የማያመጣ አገልግሎት ከዚህ በኋላ ኢትዮጵያ ላይ ቀጥል በእውነት አይቀጥል። በእግዚአብሔር ፊት በድፍረት ነው የምናገራችሁ። በድፍረት እግዚአብሔር የተናገረኝን እውነት በግልጽ ነው ማወራላችሁ። አይቀጥልም ከዚህ በኋላ። ግማሹን ደስ የሚያሰኝ ግማሹን የሚያሰቃይ አገልግሎት ከዚህ በኋላ በምድሬና በትውልዴ በህዝቤ ላይ እግዚአብሔር እንዲቀጥል አይፈቅድለትም። ኢየሱስ ከስቃይሽ ተፈውሸሻል። ግን እንዲህ አይነት ተንጀብል የሆነ የሚታይ አገልግሎት ለማገልገል ግልጽ የሆነ ሽፋን ያልተሰጠ ኢየሱስን እኮ በምድር ላይ በነበረበት አገልግሎቱ እያንዳንዱን አገልግሎት ስታዩ በዚህ ቃል በተለይ በአዲስ ኪዳን ሙሉ ስታነቡ የኢየሱስ በምድር የነበረበት ቆይታ የደቀ መዛሙርቶች ቆይታ የሚታይ ነገር ነበር ይላል። የሚታይ ነገር ነበር። እዚህ ጋር የሚታይ ነገር ነው ይሆነላት። የሚታይ ነገር አናፈቃችሁ? እኔ ናፍቆኛል ናፍቆኛል። ነብይ ቆሞ የሚታይ ነገር ሲሰራ ሙሴ እኮ ልክ በመትነደው እሳት መካከል ቆመና አቤቱ አምላኬ ሆይ አለ። የህዝብ አምላክ እንደሌለው እንዳይጠፋ ለምንሃለው ሲል አጥፊው እሳት ቆመ ይላል። እንዲህ አይነት ነብያቶችን እግዚአብሔር ኢትዮጵያ ላይ ያስነሳል። እኛን እናንተን ያድርገን። ከስቃይ ለማምለጥ ወይም ስቃይ እንዳይቀጥል ምን እናድርግ? እውነት እኮ ነው ነብይ ብዙ ትንቢት አለኝ ብዙ ምናምን አለኝ ብዙ ያገልግሎት ህይወት አለኝ ብዙ የተስፋ ቃል አለኝ ግን እውነት እኮ ነው እየተሰቃየው ነው ያለሁት። ልጆቼን ሳስብ ትዳሬን ሳስብ ጤናዬን ሳስብ ፋይናንሻሌን ሳስብ የምድሪቱን ኢኮኖሚ የተለያዩ እንቅስቃሴ ሳስብ ብትሉ ሰዎች እሺ ምን እናድርግ? እቺን ሴት ነፃ ያወጣት ቁልፍ ምንድን ነው? እዚሁና ያለ ጀመረው ነገር ለይቶ መስማት። ለይተ ስማ አንተ አማኝ ተዳግም የተወለድክ ተእግዚአብሔር በኢየሱስ ክርስቶስ ህይወት የሰጠክ ከኃጢአት ባርነት ነፃ ያወጣክ ከባርነት ልጅ የተባልክ ለይተ ስማ። ለይቶ መስማት ለይቶ መስማት የስቃይን ምንጭ ያደርቀዋል። ለይቶ መስማት የመንፈስ ቅዱስ እንዳስተማረኝ ነው ማስተምራችሁ። ለይተን እንስማ። ካብረው ጋር አናብር። ምድር የሚያወራው ነገር ምድር የሚያወራው ምንጭ ሰምተን እግዚአብሔር እንዳወራ አድርገን ሽፋን አንስጥ። ሰማይ ምን አለ የሚባል ነገር አለ። ሃሌሉያ። የእግዚአብሔር ዓለም ምን ተናገረ? ከእግዚአብሔር ዓለም ምን አይነት መልእክት አለ? ምን ይችላል ከዚህ በኋላ? ፕራሲኮ ፑርዳ በርደክ የማሳያ ከዚህ በኋላ በምድር ላይ በተውልደ ላይ እግዚአብሔር እንዲህ አለ ሚሉ ሚታይ ነገር ሚሰራባቸው ጀግኖች እግዚአብሔር ያስነሳል። ስለዚህ የመጀመሪያው ነገር ስቃይ እንዳይቀጥል የመጀመሪያው ማድረግ ያለብን ለይተን እንስማ። እንለይ ወራጆች እንለይ ጣቢያውን እንለይ እንለይ ለየት አድርገን እንስማ። እዚህ ጋር ምን እንደሚታቀላችሁ ልክ ቁጥር 27 ላይ የኢየሱስን ወሬ ሰምታ ይላል። አው ተኩሪያ አይ ለይቶ መስማት ያለብም ያዋጣም በዚህ ዘመን ለይቶ መስማት። የተነሳ ሁሉ ሲናገር አትስማ የብዙ ትዳር ፈርሷልና። የተነሳ ሁሉ ሲናገር አትስማ ብዙ ሰው መዳኒ ጥሎ ሞቷልና። ከባድ ነው በዚህ ብዙ ማውራት ትንሽ። ስለዚህ ለይተን እንስማ። ንንለይ ድምጽ ያላቸው አካላቶች ብዙ ናቸው። ሰዎች ድምጽ አላቸው። ሰይጣን ድምጽ አለ። ሁኔታ ድምጽ አለ። እኛ ራሳችን ድምጽ አለን። እግዚአብሔር ደግሞ ድምጽ አለ። ሃሌሉያ። ለዚህ ነው ዳዊት ሲናገር ደስ ያለ እግዚአብሔር አንድ ጊዜ ተናገረኝ እኔም ይህም ብቻ ብቻም ይልቃል አለ። መዝሙረ ዳዊት 66 ላይ 68 ቁጥር 10 ብቻም ይልቃል አለ። በቃ እግዚአብሔር ብቻ ለይተ ብቻ ድምጹ ብቻ አይደለም ለይተ የእግዚአብሔር መሆኑን አጣጥመ እስማታለህ። እሱ ብቻ ሰማው ካለ በኋላ ኃይል የእግዚአብሔር ነው ይላል። ጂያኮታራ የትኛውንም የስቃይን ምንጭ ማድረቅ የሚችል ኃይል ያለው እግዚአብሔር ነው። ስለዚህ ስቃይ እንዳይቀጥል ወይ የስቃይ ጉልበቱ እንዲሰበር ልጆችን ያሰቃየ የዘር መርከም ሊሆን ይችላል፣ ያለ መከናወን ሊሆን ይችላል፣ ያለ መሳካት እሱ መርከም እንዲሰበር ለይተን እንስማ። ለይቶ መስማት ለይቶ መስማት
በስማ ዛሬ ዘንድሮ ድምጽ በሽበሽ ነው የሆነንም እየሰማችሁ ነው ግን ለይታችሁ ስሙ ለይተን እንስማ ሚነገረን ሁሉ ምን ሰማ ከሆነ ግን የሰማነውን ሁሉ ለማድረግ ምን እንነሳ ከሆነ ግን ስቃይ ነው ምናበዛው ስቃይ ምናሶግድ ሳይሆን ስቃይ ምናበዛ ሰዎች ነው ምናሆነው ስለዚህ መጀመሪያው ነገር የኢየሱስን ወሬ ምን ብላ ሰምታ ሚልቃላል የሚጀምረው ነገር ለይታስማ ስቃይ እንዳይቀጥል አገር ያሰቃየ ጉዳይ ምድር ያሰቃየ ጉዳይ ትውልድ ያሰቃየ ጉዳይ ነገስታት ያሰቃየ ጉዳይ አሁን ኮቪድ ስንቱን አሰቃይቷል ስንቱ በዘንድ አራ ብዙ ነገር እሱ እንዳይቀጥል ለይቶ መስማት መጽሐፍ ቅዱስ ይናገር ምሳሌ 1 ላይ 33 ላይ እንደዚህ ይላል የሚሰማኝ ቱካቱራ ዲያኖሴ በርጋዳ ሰከን ብሎ ይቀመጣል አይረበሽም ለምን ሲባል ድምፁ ከላይ ነው የመጣው ከእግዚአብሔር ዓለም ነው የመጣው ከእግዚአብሔር የመጣ ደግሞ በሁሉ ላይ ግዢ ነው ስለዚህ መጀመሪያው ለይተንስ በኢየሱስ ወሬ ሰምታም ይልቃል ሁለተኛ የውሳኔ ሰው መሆን የውሳኔ ሰው መሆን መስማት አለብን መወሰን አለብን ተባራኪያ ቡዳያ መወሰን አለብን ክርስትና የውሳኔ ህይወት ነው መወሰን አለብን ሰማችልና ምን እንደሚታቀላችሁ እንደዚህ ይላል በሰዎች መካከል መጣ ልብሱን የዳሰስኩ እንደሆነ እድናለሁ ብላለችና በምኖች መካከል በሰዎች መካከል ውሳኔውን አያችሁ በጣም ብዙ ሰው ነው አንዱ ንጉስ የከበበው የሷ ግን ውሳኔ እኔ አለች ዛሬ የወሰናችሁ አማኞች በቃ ቀጣይ ዘመን እኔ እኮ ትላንትና እግዚአብሔርን በድያለሁ ትላንትና እግዚአብሔርን አሳዝኛለሁ ትላንትና መንገዴ ልካል ነበርም ቆይ አሁን ቆይ በቃ አልሞትኩም በህይወት አለው አይደል ምራት አብዝቶልኛል አይደል የትላንትናን አልደግመውም ብሎ መወሰን ነው ክርስትና ኢየሱስ በብዙዎች ነው የተከበበው ብዙ አጃቢዎች አሉ ለምን መሰላችሁ ባለመድኃኒት ይፈልጋልና ናበዝ በጣም ብዙ ህዝብ ስላለ ስላቃተው ስላቃታት ምን ዳሬ ታቀለች ውሳኔው በጣም ጀግና ሴት ናት በእውነት እንዴ ያለችው በሰዎች መካከል ተሽሎክልከም ቢሆን ራኩቲያና ዛሬ አያልፈኝም ይሄ ቀን የኔ ቀን ነው አለች ምን ዋን እንደሚያሳይ ታቀለች ውሳኔው ዋን ነው የሚያሳየው ሄጄ ነከዋለሁ አለች በቃ ሄጄ ነከዋለሁ ወሰነች ይላል እግዚአብሔር ቅዱስ ሲናገር ስለዚህ ስቃይ እንዳይቀጥል መወሰን አለብን ወዳጆች መወሰን አለብን መወሰን አለብን በቃ ራሳችን ላይ ትክክለኛ አዋጅ ማወጅ አለብን በሚያልፍ ጊዜያዊ ጥቅም ራሳችንን እያታለልን እድሜያችን አይለቅብን እግዚአብሔር በደጅ ነው ያለው በደጅ ነው ያለው እድሜ ቆሞ አይጠብቅም ይላሉ መጽሐፍ አይደለም ይለው አንዳንድ ሰዎች ይላሉ ቆሞ አይጠብቅም ይላል ምን ማለታቸው እንደሆነ ተቀላጩ የሆነ ነገር ካለፋት መልሰው አሁን እኔ እንደምታዩኝ እንግዲህ እግዚአብሔር ረቶኝ የልጆች እናቶኛላ ልጅ ለውን ብላል መልሰው በቃ አመልጦኛል ልጅነት ያኔ ድሮ አመልጠኝ ያመልጣል አሁን ግን ጊዜ ተሰጣችሁ ይሄን ድምጽ እየሰማችሁ ያላችሁ እምናገለግል ቤተክርስቲያን ምን መራ ቤተሰብን የምንመራ ሰዎች የውሳኔ ሰዎች መሆን አለብን ወሰነች ይላል ጀግና ናት እቺ ሴት በእውነት ሶስተኛውና አሁን እዚህ ክፍል ላይ ማወራው ሶስተኛው ምን እንደሚታቀላችሁ እውነቱን ነገረች ይልቃላል እውነት መናገር አናሎጂያችን እውነት መናገር በቃ ፋራነት ይመስለናል ሶሪ እኔ አማርኛ ስጠቀም የሆነች ነገር ይያለ የሆነች ነገር በቃ እንደዚህ ዳናም ሴትዮዋ ማነኝ ነካኛ ለኢየሱስ በቃ ማነኝ ነካኝ አጠገቡ የነበረ ደምነካክ ይሄ ሁሉ ህዝብ ያጋፋክ እንዴት እኔን ማነካኝ ትላለ ሲባል ሴቲቱም ይልቃላል የተደረገላትን ስላወቀች መጣችና እንደዚህ ይላል እኔ ነኝ አለች በቃ ታቃለች እኔ ነኝ እውነቱን ነው የነገረችው ደቀመዛሙርቱ ህዝቡ ሲያጋፉ ያየ ማን ዳሰሰኝ ትላለህነ አሉት ቁጥር 31 አሉት ካለበለ ይሄንን የሚያደረገው ለማየት ዘወር ብሎ ይመለከት ነበር ሴቲቱ ግን የተደረገላትን ስላወቀች
እግዚአብሔር ልበርቅ ልመርቃችሁ ዘች ጋስቲ ልመርቃችሁ መታውቁ የምታውቁትን የምታጣጥሙበትን የምትናገሩትን ታምራት ያድርግላችሁ በቃ የተደረገላችሁ ስላወቀች ይላል እየፈራች እየተንቀጠቀጠች መጣ ተደፋች እውነቱንም ሁሉ ነገረችው ሚል ቃላት እውነቱን ሁሉ በቃ እኔ ነኝ ታውት ኢየሱስ ልክ ነው አለች ማነካኝ አለው ኢየሱስ ልክ ነው አለች እኔ ነኝ አለች እውነት መናገር አለብን ክርስትና የእውነት ዓለም ነው እንጂ የውሸት ዓለም አይደለም የእውነት ዓለም ነው ክርስትና እግዚአብሔር ደግሞ ውሸታምን ከንፈር ይጸየፋል ለመጽሐፍ ቅዱስ አይገርማችሁ ሐናንያና ሰጲራ እኮ ግው ያደረጋቸው እግዚአብሔር እንዴ ዘሙሉ እንደ መስለኩ ውሸት ያስቀጣል ይሄ የጸጋ ዘመን ሆነና ወጋጂ ዋሽተን እዚሁ እናገለግላ እዚሁ ዋሽተን ዘንድሮ ግን ቀጣይ ዘመን ላይ ግን ይብቃ ውሸት አልወደደም እግዚአብሔር በዋሸንበት አንደበት ስናገለግል አልወደደውም የሚፈታ ክንዱን አሰርንበት የወደደውን እንዳያደርግ ከለከልነው እግዚአብሔርን እዚ ኡነት እንደናገር ሴትዮ ኡነት ነው የተናገረችው ምጨምራ ለይቶ መስማት ነው ስቃይ እንዳይቀጥል በቃ እኔ ኡነት ነው የምነግራችሁ ዛሬ ትምህርት አይደለም ማወራላችሁ እግዚአብሔርን ቃል ማወራላችሁ እኔ ነብይ አልፈልግም ምትሉ ሰዎች በቃ ነብይ አትፈልጉ ይሄው ቃሉ አምጥቼላችኋለሁ እንደው እንትና ነብይ አተውት ተውት በቃ እኔም ነብይ ታውታውኝ እኔ ይሄው ግን ይሄን ይዤ መጥቻለሁ ይሄንንስ አትቀበለኝም ይሄን አትቀበለኝም ለምንድን ነው ህይወቴ የማይቀየረው? ለምንድን ነው ትንቢት የማይፈጸመው? ለምንድን ነው ቤቴ እንደዚህ የሆነው? ለምንድን ነው እግዚአብሔር እንዲያደረገ የምትሉ? እግዚአብሔር እንዲያርጎ ያቀም። እኛ ጋር ነው ችግር ያለብን። እቺ ሴት እኮ ከስቃዩ እኮ ተፈውሳለች። አረ ብዙ በጣም ብዙ እንዴ የሞተም እኮ ተነስተው አረ በጣም ብዙ ወደዋለሁ። ዘሬን ዘመኔን ይግዛው። እኖርለታለሁ ለዚህ ዕውነት። ክርስትና የእግዚአብሔር ዓለም ብቻ አይደለም አማኝ የሚያደርግበት ስርዓት ያለው ዓለም ነው ክርስትና በጸጋ ደነናል አይደለም የዳንክበትን ያንን ህይወት ግን የምትገነባበት እውነት አለ አዎ በጸጋ ነው ይዳነው እውነት ነው በጸጋ ነው ይዳነው ስለዚህ ስቃያችን እንዳይቀጥል የመጀመሪያው ለይተን እንስማ እንለይ በሰማነው ሁሉ እንትና እንበል ለይቶ መስማት ከስቃይ ያስመልጣል ሌላ ሁለተኛው የሚገርም እኮ ለይታ ብቻ አይደለም የሚሰማችሁ ሴትዮዋ የውሳኔ ሰው ነበረች ወሳኝ ሴት ነበረች መቼ ነካዋለሁ አለች ስለ ሀገሬ ጸልያለሁ ሚል ማን ጀግና ነው ዘንድሮ የወሰነ አላውቀው እኔ አላውቅም ቤት ይቁጠረው እግዚአብሔር ይቁጠረው እኔ አላውቅም ለምን አጠገብ ያለው ወንድም ይሞታል ለምን አጠገብ ያለው ወንድም ይከስራል ለምን ቤተክርስቲያን ተዘጋች ለምን እግዚአብሔር አምልኳችንን አልቀበል አለው ብሎ ጮ የሚያለቅስ ስንት ይኖሪው አላውቅም የውሳኔ ሰው የሙጥኝ ያለ ሰው የውሳኔ ሰው ነበረች ሄጄ ነከዋለሁ አለ ሰው ቢከለክለኝ ተደብቄ ተሽሎክልኬም ገብቼ እነከዋለሁ አለች ውሳኔ ሰው ሌላው ሶስተኛ ኡነት ነው የተናገረችው ኡነቱን ነገረች ይላል አያችሁ ኢየሱስን ለመክሰስ ማን ነካኝ እንዴት ትላለሽ ኖ አለች እየፈራች እየተንቀጠቀጠች ክብርን እየሰጠች መታ በፊቱ ተደፋች ኡነቱን ሁሉ ምን አለችለት ነገረችው ሚል ቃል አለ ሌላው አራተኛው ላይ መጨረሻው የእምነት ሰው መሆን አለበት የመጀመሪያው የውሳኔ ሰው ነው የመጀመሪያው ለይቶ የሚሰማ ሰው መሆን አለብን ሁለተኛ የውሳኔ ሰው መሆን አለብን ሶስተኛ እዚሁ ክፍል ላይ ነው ነግራችሁ ይሄን እግዚአብሔርን ቃል ተቀበሉ ሶስተኛ ኡነት የምትና አራተኛው ላይ መጨረሻው የእምነት ሰው ነበረች ኢየሱስ ባለማመናቸው ለመስራት በመካከላቸው መጥቶ ባለማመናቸው ትቶ ይሄዳል በማመናቸው ደግሞ ተገርሞ የተናገራቸው ሰዎች አሉ። ስለዚህ ኢየሱስ ከዚህ ሴት ምንድነው ያለው? ልጄ ሆይ አላት እምነትሽ
እና ማርያምና እና ማርታ ጋር ኢየሱስ ሲመጣ ማርታ ኢየሱስን አገኘችው። አንተ ኖሮ ቢሆን ኖሮ ወንድሜ ባልሞተ ነበር ስትለው ኢየሱስ እንደዚህ አለ፣ ወንድምሽ ይነሳል አላት። አዎ አቋለው አለች። ከተንሳኤ ኖ አሁን ይነሳል አላት። ከዛ ምን አደረ? ብታምኝስ የእግዚአብሔር ክብር እንዲገለጥ አልነገርኩሽም? አያችሁ፣ እምነት የእግዚአብሔርን ክብር ይገልጣል፣ ያሰቃየንን ነገር ምንጩን ያደርቀዋል። ስለዚህ አሁን የሚያስፈልገን የተሰቃያችሁ የተሰቃየን፣ እኛም ተሰቃይተናል። በጣም ብዙ አይነቱ ይለያይ። አሜሪካ ያላችሁ፣ ካናዳ ያላችሁ፣ አውሮፓ ያላችሁ፣ እንግሊዝ በየትኛው ኤርትራ ያላችሁ፣ በየትኛው ኢትዮጵያ ዙሪያ፣ በየትኛው ዓለም ውስጥ ብቻ ሰው ሆናችሁ እግዚአብሔር የመኖር እድል የሰጣችሁ ሰዎች ብዙ ምንሰቃይበት ጉዳይ አለ። በጣም ብዙ እንደ የእድሜያችን ይለያያል የስቃያችን መልክና አይነት። ከተሰቃየንበት ግን ስቃይ ለመውጣት ለይተን እንስማ፣ የውሳኔ ሰዎች እንሁን። ብዙዎቻችን ፈውስ እንፈልጋለን። በቃ እኔ ምንም አልፈልግም ፈውስ ነው የምፈልገው እንላለን። በቃ እኔ ምንም አልፈልግም መባረክ ነው የምፈልገው ትላለህ። ደስ ሲል ደስ ይላል በእውነት። እኔ በቃ ምንም አልፈልግም ሰላም መኖር ነው የምፈልገው። ደስ ይላል። ሰላምን ማን ይጠላል? በረከትን ማን ይጠላል? ፈውስን ማን ይጠላል? ደስ ይላል። እነዚህ ሁሉ ደስ ይላሉ። ይቺ ሴት ግን ከፈውስ በፊት በጣም ይገርማል። ትዳሯን አታለች ይላል፣ ገንዘቧን ከስራለች ይላል። ስለዚህ ሴት እኮ ማያወራው እኮ ከፍ ብላችሁ ታኑ፣ በጣም ብዙ የሚናገረው ነገር አለ። ይሄን ሁሉ አንድ ቀን ግን በውስጧ ከሚወጣው እውነት የተነሳ በውስጧ ካለው ማንነት የተነሳ እንዲና እንዲያ ማድረግ አለብኝ፣ እዚያኛው መንደር ላይ መድኃኒቱ መንደር ላይ መፍትሄ አላመጣውም፣ አሁን ግን እዚኛው መንደር ልግባለች። ዛሬ አንድ እውነት ነግራችኋለሁ ወዳጆች፣ ልክ መንገዷን ስትቀይር ኢየሱስ አገኛት። ከስቃይሽ ተፈውሰሻል፣ በቃ ስቃይሽ አይቀጥልም ማለት። በቃ ፈውስ ማለት አንድ ነገር የታመመ ሰው ህመሙን እንዳይቀጥል ቆርጦ የሚጥል ቃል ማለት ነው። በቃ እኔ እንደው ሌላ ዲፋይን ማድረግ አቅቶኛል። ፈውስ ማለት ሰው ከነበረበት ዓለም ወጥቶ ሌላ ዓለም ውስጥ መግባት ማለት፣ የታመመ ነፃ ሲወጣ፣ የሞተ ሲነሳ፣ የከሰረ ሲያተርፍ፣ የተዋረደ ሲከብር፣ ዳይሬክሽን መቀየር ማለት ነው። ይፈስ ነበር በቃ ተፈውሰሻል ሲላት ወዲያው የደሟ ምንጭ ቆመ የሚል ቃል አለ። ስለዚህ ከስቃይ እንዳይቀጥል በየትኛውም ዓለም ውስጥ ያላችሁ፣ የሐዘን ስቃይ ሊሆን ይችላል፣ ገንዘብ የማጣት ስቃይ ሊሆን ይችላል፣ ያለመከናወን ስቃይ ሊሆን ይችላል። የትኛውም ስቃይ ባይዘው ከበድ ያለ ቋንቋ ነው። ስቃይ ከበድ ያለ ቋንቋ ነው። ከዚህ ሁሉ ለማምለጥ ለይተን እንስማ። ከዚህ ሁሉ ለማምለጥ የውሳኔ ሰው እንሆን። ከዚህ ሁሉ ለማምለጥ እውነት የምንናገር ሰዎች እንሆን። ከዚህ ሁሉ ለማምለጥ የእምነት ሰዎች መሆን አለብን። እነዚህን ካገኘ እግዚአብሔር ክብሩን በቤታችን ይገልጣል። እነዚህን ካገኘ ጌታ ማዳኑን በእኛ ቤት ይሰራል። ማዳኑን በእናንተ ቤት፣ ማዳኑን በሀገራችሁ፣ ማዳኑን በጎረቤታችሁ፣ ማዳኑን በቀባላችሁበት ቦታ እግዚአብሔር እነዚህን ካገኘ ያመጣል። እቺ ሴት ከስቃይ ሆነ ነፃ ይወጣችሁ። ከዛ በኋላ ታመመች እንዲሆነች የሚል ነገር አይደለም። ወዲያው የደሟ ምንጭ ደረቀ ይላል። ወዲያው ስቃይ እንዲቆም፣ ወዲያው መከራ እንዲቆም፣ ወዲያው ጉስቁልና እንዲቆም፣ ወዲያው ግራ ያጋባን እንዲመታ፣ እፎይ ብለን ነፃ እንደዳንን በነፃነት ልንኖር እንደተጠራን ሰዎች ነፃነታችንን ለማጣጣም ለይተን እንስማ። የውሳኔ ሰዎችን እምቢ እንበል። ምን ችግር አለ? እምቢ በቃ ኃጢአት እምቢ ማለት ይቻላል። ሁሉ መንፈሳዊ ዓለም እሺ አይደለም፣ እምቢም አለበት። ሌላው ሶስተኛው እውነት እንናገር። እውነት አንዳንዱ ሳይገረፍ ይለፈልፋል። ውሸቱን እኮ ሳይገረፍ እንዲህ በዚህ ገብቼ ምንም አውራኩም አልተባለም። ባይዘው ውሸት አፋችን ውስጥ ሲገባ ያቅበጠብጠናል። በለው ይላል። እግዚአብሔር ራሳችንን የምንገዛበትን መንፈስ ትሆናለና ይላል። ስለዚህ ውሸት የሚናገር ሰው ደግሞ እግዚአብሔር ደስ አያሰኘውም። አራተኛውና የመጨረሻው የእምነት ሰዎች ነው። እንጸልይ። እግዚአብሔር በዚህ መንፈስ እንዲባርከን ቤታችንን፣ ህይወታችንን። ምንድነው ያሰቃየክ ወንድሜ? ምንድነው ያሰቃየሽ እህቴ? ምንድነው ያሰቃያችሁ አባት እናቶቼ?
በምትኖርበት ዓለም በምትኖርበት ሀገር በምትኖርበት በምትሰሩበት በምትወጡበት በየትኛው ማጣጫዎቻችሁ ስቃይን ያበዛ ጉዳይ ምን ይሁን የቱ ይሁን ቆም ብላችሁ አስቡ ለይታችሁ ስሙ የውሳኔ ሰዎችን ሆን እውነትን እናገር እምነት ከቤታችን አይታጣ እግዚአብሔር የትኛውንም መርገማችንን ዛሬ ይሰብርልናል ዳኮቲያ ነው ሲያኮታራ ዚያ ፍራሺ ከታያ አው ነው ሰማራ ባሽያን ታሊካማንታራ ዲላ ቬኖስ ሄፕራሺ ከታይ ቬኖሳ ፕራሺ ከታ እናምናሃለን እንታመንባሃለን ካንተ ውጪ የሚታመን እውነተኛ አምላክ ስለሌለ አንድ ቀን የዚህን ሰቃይ ለብዙ ዘመን ተሰቃይ ከነበረችበት ከዚህ አጣብቀኝ የገላገልካት ጌታ በአሜሪካ በካናዳ በአውሮፓ በየትኛውም ዓለም ውስጥ ያሉ በስቃይ ውስጥ ያሉ ወንድሞቼ በስቃይ ውስጥ ያሉ እህቶቼ በስቃይ ውስጥ ያሉ አባት እናቶቼ እግዚአብሔር ዘላለም አምላክ ከዚህ ቃል የተነሳ ከስቃይሽ ተፈውሰሻል ያልካት ጌታ ይሄ ቃል ባሉበት ጓዳቸው ይታወጅ ባሉበት ምድር ላይ ይታወጅ ባሉበት የሥራ መስካቸው ላይ ይታወጅ ከስቃይ ነፃ ወጣል ከስቃይሽ ነፃ ወጣሻል የሚል አዋጅ ለምድር ለኢትዮጵያ እግዚአብሔር ዘላለም አምላክ ሆይ በኢየሱስም በየአቅጣጫው ያተረማመሰ ሰላሟን ሊያደፈርስ ይወጣ አንድነቷን ሊበትን ይወጣ የትኛውም የጨለማ ያካንት ጉልበት የተሰበረ ይሁን ሞቲቭ ቃባ አሜሪካ ምድር ላይ ጌታ ሆይ በብዙ ምህረት ዘንበል እንድትል በብዙ ይቅርታ ዘንበል እንድትል አንተ ብቻ ነህ ነፃ ማውጣት የምትችል አሁን የሚራሩ እጆች በመድር ሁሉ ላይ በአለማችን ሁሉ ላይ ዘንበል ብለህ ራርተ ጌታ ሆይ መልካም ነገር እንድታደርግ በጌታ በኢየሱስ ስም እንለምንሃለን ከዚህ በኋላ በኢትዮጵያ ምድር ላይ ጌታ ሆይ እናቶች በአደባባይ ያልቅሱ የኢትዮጵያ ምድር መሬቷ በደም አትሞላ ጌታ ሆይ ጥፋት እንዲከለከል ሞት እንዲከለከል ሐዘን እንዲከለከል ሰላም ለምድራችንና ለዓለማችን እንዲሆን በኢየሱስ ክርስቶስ ስም እንለምንሃለን ክፉ የሆነ ነገር ሁሉ የተነቀለ ይሆን የሚያሰቃይ የሚያስጨንቅ ግራም የሚያጋባ በበሽታ የሚያስጨንቃቸው ኢኮኖሚ በማጣት የሚያስጨንቃቸው ሰላም በማጣት የሚያስጨንቃቸው እግዚአብሔር የዘር መርገም ይሆን በኢየሱስ ክርስቶስም አሁን ቁጭ ብለው በሚሰሙ ላይ ይሄ እውነት አውጃለሁ ከስቃያቸው ለዘላለም ነፃ ይውጡ ከስቃያቸው የተፈወሱ ይሆኑ ይሄን ስለምታደርግ እናመሰግናለን ብዙ ምስክርነቶችን ስለምንሰማ ከብዙ ሰዎች ጓዳ ሐዘን ስለሚመታ ስቃይ ስለሚመታ እናከብርሃለን በሚራራ እጆች በሚጠብቅ አይኖች ምድራችንንና ትውልዳችንን ጠብቅ ስለ ሁሉ ከፍበን ወደሃለን በጌታ በኢየሱስ ክርስቶስ ተባረኩ ጌታ ኢየሱስ ዘመናችሁን ዘራችሁን ይባርክ እግዚአብሔር የሚናገረኝ እንደዚህ የመጣን እኔም የእግዚአብሔርም ሰው አብሮኝ የሚያገለግል እግዚአብሔርም ሰው ነብይ መስፍን እንደዚህ የመጣን እግዚአብሔር የሚናገረንን ስንጸልይ እግዚአብሔር ያወራነን ነገር ይዘንላችሁን እንመጣለን እንወዳችኋለን ቤታችሁ ዘራችሁ ዘመናችሁ ተባረከ ይሁን ከዮሴፍ የተነሳ እዛ አከባብ እሱ የኖረበት ቤት የንጉሱ ቤት እንደተባረከ ከናንተ የተነሳ ምትኖሩበት ምትሰሩበት ምትንቀሳቀሱበት ኤሪያ የመርገም ሳይሆን የበረከት ይሁን ወዳችኋለሁ ተባረኩልኝ ሻሎም